ባለፈው አንድ አመት ውስጥ የተከናወኑትን ዋና ዋና ስራዎች ለማንሳት ነው። ሁለተኛ ከሙስና ወንጀል ጋር ሰሞኑን በቁጥጥር ስር ያዋልናቸው የመንግስት የሥራ ኃላፊዎችና ባለሀብቶችን በተመለከተ የተጠረጠሩበትንና አጠቃላይ እሱን በተመለከተ አጠር ያለ ማብራሪያ ለመስጠት ነው። እንግዲህ የመጀመሪያው የአጠቃላይ የጠቅላይ አቃቢ ህግ የአንድ አመት ጊዜ ውስጥ በርካታ ተግባራትን በማከናወን በተለይ የህግ ሪፎርሙን በመምራትና በማስተባበር የህግና የፍትህ ምህዳሩን የማስፋትና በተለይ የህግ የበላይነትን ለማረጋገጥ ለተቋሙ የተሰጠው ዋናና ትልቁ ዓላማ ህገ መንግስቱንና ህገ መንግስታዊ ስርዓቱን ማክበርና ማስከበር፣ የህግ የበላይነትን ማረጋገጥ፣ የወንጀል ህግ ማስከበርና በተለይ ደግሞ በፍትሐብሔር ጉዳይ ላይ የፌደራል መንግስቱንና የህዝብን ጥቅም ማስጠበቅ በሚያስችል መልኩ የተከናወኑ ስራዎች ናቸው። የመጀመሪያው ከመደበኛ ስራዎች አኳያ ሰፋፊ የተሰሩ ስራዎች አሉ። በተለይ በስራ ላይ ያሉ ህጎች አተገባበርን ጥናት በማድረግ ባለድርሻ አካላትን ባሳተፈ መልኩ ህጎቹን የማሻሻል እና አተገባበሩን የመገምገም ጥናቶቹና ግኝቶቹን መሰረት አድርጎ አዲስ ህጎችን የማሻሻል ነው። አጠቃላይ የህግ ማሻሻያን በተመለከተ መሰረታዊ ከሆኑ ህገ መንግስታዊ መሰረት ያላቸው በተለይ የዜጎችን የመደራጀት መብትን በተመለከተ ብዙ ቅሬታ ይቀርብበት የነበረው አንዱ የበጎ አድራጎት ማህበራት አዋጅ አሁን በወጣው አዲስ የሲቪል ማህበረሰብ ድርጅቶች አዋጅ በሚል ተተክቷል። ይሄ አዋጅ በአሁኑ ወቅት ያው ሁላችንም እንደምናውቀው ስራ ላይ የዋለ አዋጅ ነው። የሲቪል ማህበረሰብ ድርጅቶች አዋጅን ስናረቀው ወይ ደግሞ ስናሻሽል በህግ ውስጥ የነበሩትን ችግሮች በመለየት በችግሮቹ ላይ ከባለድርሻ አካላት ጋር ሰፊ ውይይት በማድረግና በዚህም ሂደት ውስጥ በዘርፉ ልምድ ያላቸውን ባለሙያዎችን በማካተት የተዘጋጀና የጸደቀ አዋጅ ነው። አዋጁ ዜጎች ህጋዊ ለሆነ አላማ በቀላሉ ተደራጅቶ መንቀሳቀስ እንዲችሉ ሁኔታዎችን የሚያመቻች ነው። መደራጀት በህገ መንግስቱ መብት ነው፣ ግን ህጋዊ ለሆነ ጉዳይ ነው መደራጀት የሚቻለው። ያንን ከዚህ ፊት የነበሩትን ብዙ መንዛዛቶችን በማውጣት በቀላሉ ተደራጅቶ መንቀሳቀስ የሚችሉበትን ይሄን በተለያዩ በማህበራዊ በኢኮኖሚያዊ በፖለቲካም ጉዳዮች ላይ ተደራጅቶ መንቀሳቀስ እንዲችሉ በአገራቸው ጉዳይ ላይ የዳር ተመልካች ሳይሆኑ ተሰባስቦና ተደራጅቶ በጋራ ለጋራ ጥቅምም አገራዊ ለሆኑ ጥቅሞችም የሚሰሩበትን የሚያስችል አዋጅ ነው። ይሄ ብቻም ሳይሆን ሌላ የተሰራው ስራ ተፈው ማድረግ ቦርዱን የሚያቋቁም አዋጅ ተዘጋጅቶ ይሄም ጸድቆ ወደ ስራ የተገባበት ነው። ከዚህ ጋር ታይዞ የሚቀሩ ስራዎች አሉ። የፖለቲካ ፓርቲዎች ምዝገባ አዋጅ እና የፖለቲካ ፓርቲዎች ስነ ምግባርን በተመለከተ አሁን የምርጫ ቦርድ ራሱ ወስዶ እኛም የህግ ድጋፍ እያደረግንበት የተሰራ ያለበት ሁኔታ ነው ያለው። ሌላኛው በተለይ በአገራችን ባለፉት አመታት ሰፊ ቅሬታ ሲቀርብበት የነበረውና ባለፈውም ጊዜ ለመግለጽ እንደተሞከረው በአገራችን ለሰብአዊ መብት ጥሰት ምክንያት የሆኑትና የፖለቲካ ስነ ምህዳሩን ለማጥበብ መነሻ የሆነው አንዱ የጸረ ሽብር አዋጅ ነው። ይሄም ይዘቱና አተገባበሩን በመፈተሽ የህጎቹንም ጸጾችና ችግሮች በመለየት በአዲስ መልክና በብዙ ጥንቃቄና የሀገርና የህዝብን ደህንነት እንዲሁም ደግሞ ከግለሰቦች ነጻነት ጋር በተጣጣመ መልኩ ሽብርተኝነትንም ደግሞ መከላከል በሚያስችል አዋጁ ዝግጅቱ ተጠናቆ እሱም በቅርብ ጊዜ የሚጸድቅ ይሆናል። ሌላው ከዚሁ ጋር ተያያዥነት ያለው በተለይ ከሰብአዊ መብት አንጻር ዜጎች ወይ ደግሞ ግለሰቦች ወንጀል ፈጽሞ በህግ ከተፈረደባቸው በኋላ በማረሚያ ቤት ውስጥ በሚቆዩበት ጊዜ
سباعي كبراتشو تطبقو متارمنا متانز يقباتشو هيننم بتمو اللاملكو ولمفزن باللفوت جزي باقراتشن يكفاي سويم تسات كمي فزن باتشو بوتاو چاندو مارا بيتوشناتشو ይሄኛውንም በመገንዘብ ይህን ችግር በዘላቂነት ለመቅረፍና በአሁን ወቅት በመራቢያ ቤቶች የሚታየውን እንቅስቃሴ ቀጣይነት ለማድረግ የመራቢያ ቤት ማቋቋሚያ አዋጅንም በማሻሻል እሱም ሬዲ ሆነበት ለመጽደቅ በዝግጅት ላይ የሚገኝ ነው። ይሄ ማዋጅ በቅርቡ የሚጸድቅ ይሆናል። አዋጁ በህግ ጥበቃ ስር ያሉ ታራሚዎች እና እስረኞች አያያዝን እና ሰብአዊ ክብራቸውና መብታቸውን በጠበቀ መልኩ በተለይ ደግሞ ታራሚዎች በማረሚያ ቤት በሚቆዩበት ጊዜ ወነትም ስለመታረማቸው ስለመታነጻቸው የምናረጋግጥበትን ስርዓትና ምናልባት አሁን በተጀመረው ሂደት ሌሎች አሰራሮችን አይተን ተወሰኑ ታራሚዎችንም ሌላ ማራጭ የሚታረሙበትንም የሚያሳይ አዋጅ ነው። ወደ ስራ ሲገባ እሱም የተሻለ የራስ አስተዋጽኦ ይኖረዋል። ሌላው እንግዲህ የህግ ስርዓታችን ለማዘመንና ለማብራሪያና ኢኮኖሚያዊ እድገት እንዲሁም የዜጎች መብትን በአግባቡ እንዲከበርና ለዲሞክራሲም ምቹ ሁኔታ ለመፍጠር ከላይ የተገለጹት በተጨማሪ ሌሎች በሂደት ላይ ያሉ በተለይ በእኛ ተቋም ስር በተቋቋመው መካሪ ምክር ቤት እየተሰሩ ያሉትና አንዳንዶቹም አልቆ ወደ ስራ የተገቡት ያሉበት ሁኔታ ነው ያለው። ከነዚህ ማከል አንደኛው የመገናኛ ብዙሃንና የመረጃ ነጻነት አዋጅ 592000 የሚባለው ይሄም በመሻሻል ሂደት ላይ የሚገኝ ነው። እንዲሁም የብሮድካስት አገልግሎት አዋጅ በዚህ መልክ እየተሻሻለ ያለበት ነው። የወንጀል ስነ ስርዓት ህግ፣ የንግድ ህግ፣ አማራጭ የግጭት መፍቻ ዘዴዎች እና የግልግል ዳኝነትና የሽምግልና አዋጅ በተለይ ሀገራችን ለአፍሪካ ሀገራት የአፍሪካ አንድ ድርጅት እዚህ በእኛ ሀገር የሚገኝ በመሆኑ ግን ዓለም አቀፍ የአማራጭ ሙግት መፍቻ ዘዴዎች በሌሎች የአውሮፓ ሀገሮችና በሌሎች የሚደረግ በመሆኑ ይሄንንም አንዱ የሙግት መፍቻ ማዕከል ለማድረግ የራሱን የቻለ አዋጅና ይሄንንም ሰራበትንም ማዕከል በማቋቋም አዋጅ የተዘጋጀበት ሁኔታ ነው ያለው። ሌላው የፌደራል ፍርድ ቤቶች ጠበቆች ፍቃድ አሰጣጥና ምዝገባ አዋጅ ነው። ይሄም በዋናነት መንግስት ጠበቆችን ፍቃድ መስጠት፣ መቆጣጠር፣ መከታተልና መደገፍ ስራን ይዞ ያለ ነው። ግን መንግስት ብቻ እነዚህን አካላቶች በመቆጣጠርና በመደገፍ ላይ ማተኮር የራሱ ችግሮች ያሉበትና ኢንዱስትሪውም እንዳድግ የሚያደርግ በመሆኑ አሁን በተሻሻለው አዋጅ ውስጥ በተለይ ጠበቆች በጋራ ተደራጅቶ ስራቸውን በተደራጁበት ማህበርና በተቋቋሙበት ድርጅቶች ውስጥ እርስ በርሳቸው እየተቆጣጠሩ ስራውን የሚሰራበትን አቅጣጫ ተይዞ የተዘጋጀ አዋጅ ነው። ሌላኛው የአስተዳደር ስነ ስርዓት ህግ ነው። ይሄ አዋጅ ከዚህ በፊት ያልነበረ አዲስ የሚወጣ አዋጅ ነው። በተለይ በመንግስት ተቋማት ውስጥ የሚሰጡ አስተዳደራዊ ውሳኔዎች እና ከደንብ በታች ያሉት መመሪያዎች እና በመንግስት ኃላፊዎች የሚወሰኑ ውሳኔዎችን መዝግቦ የሚያዝበትና በተለይ በህብረተሰቡ የሚነሱትን መልካም አስተዳደር ችግሮችን ለመቅረፍ የሚያግዝ ህግ ነውና ይሄም አዲስ የተዘጋጀ ያለበት ነው። እንግዲህ እነዚህ ህጎች ዝግጅት በተለያየ ደረጃ የሚገኝ ነው። በተቻለ መጠን በቀጣይ 4 ወራት ውስጥ በከፍተኛ ርብርብ በማድረግ አብዛኞቹን ለማጸደቅ እንሰራለን ብለን ነው ያዝነው። እነዚህ በዝግጅት ላይ ያሉ ህጎች ጥልቅ ፋይዳ ያላቸው ህጎች ናቸው። ተግባራዊ አዋጁ ጸድቆ ወደ ተግባር ከተገባ ዘመናዊ የህግ ስርዓት እና ለውጥና መርታን ሊያመጡ የሚችሉ ናቸው። አጠቃላይ የህጎቹ መሻሻል ያላቸው ድምር ፋይዳዎችን ስናይ አንዳንዶቹ የፖለቲካ ምህዳሩን የሚያሰፉ ዜጎች በአገራቸው ጉዳይ ላይ በተለይ በፖለቲካ ዘርፍ መሳተፍን እንደ አንድ እድል የሚፈጥሩ በተለይ ደግሞ ሰብአዊ መብትን በተመለከተ እንዲከበርና ዲሞክራሲ ስርዓት እንዲጎለብት የሚያደርጉ ናቸው። የኢኮኖሚ እድገትና ኢንቨስትመንትን የሚያሳልጡ፣ ስራና ሀብት ፈጠራን የሚያበረታቱ
የሚያስችሉ አጠቃላይ ድምር ፋይዳ ይኖራቸዋል ተብሎ የሚታዩ ናቸው። ሌላኛው አጠቃላይ ሀገራችን ውስጥ ከተፈጠረው አጠቃላይ የሰላም የደህንነት እና በየቦታው ከሚፈጠሩ ችግሮች ተነስተን በተለየ ሁኔታ የተዘጋጁ ሁለት ህጎች አሉ። እንደምናውቀው ያለንበት ጊዜ የለውጥ ሂደት ውስጥ ነን ያለ ነው። ይሄን የለውጥ ሂደት እያደናቀፉና ለሀገር ሰላምና ደህንነት ጠንቅ የሆኑ ችግሮችን በመለየት ይበልጥ ትኩረት ከሚሹት ችግሮች መካከል አንዱ የህገወጥ የመሳሪያ ዝውውር ነው። ሌላኛው የጥላቻ ንግግርና አደገኛ የሆኑ ሐሰተኛ መረጃዎች ስርጭት እንደሆነ ይታወቃል። ይሄንን መሰረት በማድረግ በተለይ የጦር መሳሪያ በተመለከተ ከባለፈው ግንቦት ወር 2010 እስከ መጋቢት 2011 ድረስ በጣም ብዙ ህገወጥ መሳሪያዎች በጸጥታ አካላት ተይዟል። ወደ 21 መትረየስ፣ ወደ 275 ክላሽ፣ ከ33000 በላይ ሽጉጦችና ከ300000 በላይ ጥይቶች ተይዟል። እነዚህ መሳሪያዎች ጦርነት ባለለበት እና ለመሳሪያ ያስፈልጋል ተብሎ የሚፈራበት ባለበት ሂደት ውስጥ እነዚህ ሁሉ መገኘታቸው ለሀገር ሰላም እና ደህንነት የራሳቸው ችግር ስላለባቸው ይሄን ለናስተዳድርበትና ለመራበት የሚገባ እንደ መንግስት ህግ እንደሚያስፈልግ ታሳቢ በማድረግ በተለይ ህገወጥ የጦር መሳሪያ የምንቆጣጠርበት በወንጀል ህጋችን ውስጥ ያሉ ድንጋጌዎች ቢኖሩም የተሟሉ አይደሉም። ይሄን የተሟላ ለማድረግ የጦር መሳሪያ አስተዳደርና ቁጥጥር አዋጅ በመንግስትም በግለሰቦችም እጅ የጦር መሳሪያ የያዙ ምን መሆን እንዳለበት በተለይ ደግሞ በሀገራችን በዚህ ጉዳይ ላይ የነበረውን ክፍተት በመሙላት የጦር መሳሪያ ህጋዊ በሆነ መልኩ የሚያዝበትና ቁጥጥር የሚደረግበት ስርዓት የሚዘረጋ ነው ህግ ውስጥ የተቀመጠው። ከዚህ ስርዓትና ህጉ ከሚፈቅደው ውጪ ህገወጥ በሆነ መንገድ የሚደረግ የጦር መሳሪያ ዝውውርን በህጉ ውስጥ የወንጀል ድንጋጌን አስቀምጠናል። ያለ ፍቃድ የጦር መሳሪያ መታጠቅን የወንጀል ተጠያቂነት የሚያስከትል ጥፋቶች ተብሎ ተደንግጓል። ይህ ህግ ጸድቆ ተግባራዊ ሲሆን በተለይ ህገወጥ የጦር መሳሪያን ዝውውርን ለመከላከልና በዚህ ተግባር የሚሰማሩ ሰዎችንም ከድርጊታቸው እንዲታቀቡ የሚያደርግ አዋጅ ነው። በተለይ ህገወጥ የጦር መሳሪያን በመጫን በማዘዋወር አሁን በሀገራችን ውስጥ እየተፈጸሙ ያሉትን ከፍተኛ ቅጣት የሚጥል እስከ 15 ዓመት ቅጣት የሚጥል ነው በዚህ አዋጅ ውስጥ የተደነገገው። በተለይ ከሁለትና ከዛ በላይ ጦር መሳሪያ ጭኖ የሚንቀሳቀስ ተሽከርካሪ በተለይ በህገወጥ የሚጭን ከሆነ በጉምሩክ አዋጁ መሰረት ተሽከርካሪውም እንደሚወረስ በዚህ አዋጅ ውስጥ የተደነገገበት ሁኔታ ነው ያለውና ይሄም አሁን ካለው አጠቃላይ ሁኔታ ይሄን ወንጀል ለመከላከል የሚያስችል ነው። ሌላኛው በዚህ አዋጅ ውስጥ የተካተተው አሁን ያለውን አጠቃላይ የመሳሪያ ስርጭትን ህጋዊ የሚያደርግ ይሄም በከተማም በገጠርም ያለውን አጠቃላይ ሁኔታ ከግምት ውስጥ አስገብቶ ይሄንን መስመር ለማሳዝና ስርዓት ለማሳያዝ የተዘጋጀ አዋጅ ነው። ሌላኛው የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከል የወጣ አዋጅ ነው። ይሄን በዋናነት ህዝብን ከህዝብ፣ ብሔርን ከብሔር፣ ሃይማኖትን ከሃይማኖት በተለያየ መልኩ ግጭት መነሻ ሆኖ የተገለገለ ያለው ሐሰተኛ እና ምንጫቸው ያልታወቁ መረጃዎችን፣ ንግግሮችን በማሰራጨት ያለበት ሁኔታ ነው ያለው። ይሄንም አዋጅ በጥንቃቄ ከህገ መንግስቱም አጠቃላይ ከዜጎች መሰረታዊ መብቶች ጋር በማይጋጭ መልኩ አዋጁን ለማዘጋጀት ጥረት ተደርጓል። የዚህ አዋጅ አላማም ሰዎች ሀሳብን በነጻነት የመግለጽ መብታቸው ተግባራዊ ሲያደርጉ ሰብአዊ ክብርን፣ የሌሎችን ሰላም እና ደህንነትን ማዕከል ውስጥ ያደረገ ንግግር እና መብት ማድረግ እንዳለባቸው ነው። ግን ከዛ በተቃራኒ የሚደረገውን ማድረግ እንዳለባቸውና ከዚህ መቆጠብ እንዳለባቸው በዚህ አዋጅ ውስጥ እንደ አላማ የተቀመጠ ነው። ይሄ በተለይ በማህበረሰቡና በህዝቡ መካከል እኩልነት እንዲሰፍን፣ መከባበር እንዲኖር፣ መግባባትና ዲሞክራሲያዊ ስርዓት
መብታቸውን መጠቀም ወይ ደግሞ ኤክሰርሳይዝ ማድረግ እንዲችሉ ይሄን የሚያጎለብት ነው። ያዋጅ መሰረታዊ መብቶች ላይ የሚጣሉ ገደቦች በሕግ የተደነገጉ ናቸው። ማንኛውም መብት አብሶሉት መብት አይደለም፣ በሕግ ሊገደብ እንደሚችል ህጎች ራሳቸው ከሕገ መንግስቱ ጀምሮ የሚቀመጥ ነው። በዲሞክራሲ ውስጥ ተቀባይነት ያለውን አላማ ለማስፈጸም የሚወጣና ተመጣጣኝ በሆነ መልኩ ያን መብቶችንም መገደብ ያስፈልጋል። መናገር መብት ነው፣ ግን የሌሎችን ሰብአዊና ሌሎች በህግ የተነገጉ መብቶች እሱ ግለሰቦች ሊሆኑ ይችላሉ፣ ቡድኖች ሊሆኑ ይችላሉ፣ ፖለቲካ አካላት ሊሆኑ ይችላሉ፣ የመንግስት ተሿሚዎች ሊሆኑ ይችላሉ፣ የመንግስት ሚዲያዎች፣ የግል ሚዲያዎች ሊሆኑ ይችላሉ። ይህን ህግ አክብሮ መንቀሳቀስ፣ ከዛ ባለፈ ግን የህግ በላይነቱን ለማስከበር በህግ ውስጥ በተቀመጠው የወንጀል ድንጋጌ መንግስት አስፈላጊውን እርምጃ የሚወስድ መሆኑ ነው። ይህን ቅድም ካልኩት መሰረታዊ መብት በማይቃረን መብቶና ያንን በመለየት የሚታይ መሆኑ ነው። ሌላኛው ሶስተኛው ጉዳይ በተለያዩ ቦታ የተፈጠሩ ሁከትና ብጥብጥ ወንጀል ጋር በተያያዘ የተከናወኑ የምርመራ ስራዎች ናቸው። እንደሚታወቀው ቅድም ባልኩት ምክንያትና በሌሎች ለውጡን መሰረት አድርጎ በተለያዩ የሀገሪቱ አካባቢዎች እየታየ ያለው ግጭት፣ ሁከት እና ብጥብጦች በተለይ መንግስት ተረጋግቶ ለውጡን እንዳይመራ እና ስራውን እንዳይሰራ እንቅፋት የሆነበት ሁኔታ ነው ያለው። ስለሆነ ይህን አስከፊ ወንጀል ተግባራት ለመከላከል እና ይህንም ፈጽሞ የተገኙት ግለሰቦች ላይ ህጋዊ እርምጃ ለመውሰድ የተለያዩ ስራዎችን ሰርተናል። በተለያዩ ቦታዎች አብዛኛዎቹ ግለሰቦች ላይ ክስ አቅርበን በሂደት ላይ ነው የሚታየው። አሁን በምርመራ ብጥብጦች እና ከዛም ተነስቶ ዘረፋ፣ ግድያ እና የተለያዩ ጥቃቶች መሰረት በማድረግ የገኙት በምዕራብ ኦሮሚያ፣ በደቡብ፣ በቴቢ፣ በመስቃንና ማረቆ እንዲሁም በአማራ ክልል በወሎ እና በቅማንት አካባቢ በምርመራ ሂደት ላይ የሚገኙ አሉ። ይሄን የምርመራ ቡድን ተሰማርቶ ምርመራ በመንግስት ተቋማት እና ፕሮጀክቱ ላይ የተፈጸመ ከባድ የሙስና ወንጀሎችን በተመለከተ ላለፉት 3 ወራት ምርመራ በማድረግ ማስረጃዎችን በማሰባሰብ የወንጀሉን በወንጀሉ የደረሰውን ጉዳት በመለየት እና ተጠርጣሪዎችን አጠቃላይ ያፈሩትን እና ከዚህ ተያያዥነት ያላቸው ንብረቶችን በመለየት የተሰራ ስራን መሰረት በማድረግ ነው ምርመራው ሲካሄድ የነበረው። እንግዲህ መንግስት በተለያዩ ጊዜ እንደ አጀንዳ አድርጎ ሲያነሳ የነበረው ዋናው የሙስና ምንጭ ሆኖ በዚች ሀገር እየተፈጸመ ያለው አንዱ በግዢ ሂደት ነው። ግዢዎች በሚፈጸሙበት ወቅት ግዢ ከሚፈጽመውና ከሚሸጠው አካል መካከል ያለው ግንኙነት ሕግን መሰረት ካላደረጉ እና በመንግስት የወጡትን አሰራሮች መሰረት ካላደረጉ ኢኮኖሚውንም ሀገርንም ያቀጭጫል። የኢኮኖሚው እንዳድግና ሌሎች በሂደት ውስጥ ገብቶ ተወዳድሮ ጥራትም እንዳይመጣ የሚያደርግ በመሆኑ አንዱ ትኩረት ያደረግነው የመንግስት ግዢን በተመለከተ ይሄን ስራ በሚሰራ ተቋም ላይ ነው። የመንግስት ግዢ ንብረት አስተዳደርና ማስወገድ አገልግሎት የሚባል ለተለያዩ የመንግስት አካላት የፉል ወይ ደግሞ የጋራ ግዢ የሚፈጸምበት የተለያዩ ፍቃዶችንም የሚሰጥበት ተቋም ነው። ተቋሙ በህግ ከተሰጠው ኃላፊነት አንጻር ብዙ ስራን ሲሰራ የነበረ ተቋም ነው። ይህ ተቋም ላይ የቀረበውን ምርመራ እና የተፈጸመውን ከባድ የሙስና ወንጀል በተመለከተ የመጀመሪያው የ400 ሜትሪክ ቶን ስንዴን በተመለከተ ዓለም አቀፍ ጨረታ ነው ይሄ እና ዓለም አቀፍ ግዢ ነው። ይሄ ግዢ በጥቅም በመመሳጠር በመንግስትን ሀብት ላይ ከፍተኛ ጉዳት እንዲደርስ ነው የተደረገው። የመንግስት ግዢና ንብረት አስተዳደር እና ማስወገድ አገልግሎት እንዲሁም ደግሞ የኢትዮጵያ ንግድ ስራዎች ኮርፖሬሽን ከሚባል ከፍተኛ ተቋሙ የሚመሩት ኃላፊዎች ይሄንን የስንዴ ጨረታ በውጭ ምንዛሪ 94 ሚሊዮን የአሜሪካን ዶላር አቅርቦ የአንድ ተቋም በልዩነት
كذي بتاتش يا كربو تاكل أقربي يالله يالا جواب وداسرة تين ميلين يا أمريكان دولار يالا جواب مدي كفلا درجوانو كذي ملا يي بكفتني أو كاسن دي كربو درجت سنديون ببهر ما جوا جواز يالله بيت بيتو بيا يمركب درجت متكام سكبا كمركب لجني نبرون ودارات ميلين يا أمريكان دولار በአጠቃላይ ወደ 23 ሚሊዮን 738 ሚሊዮን የአሜሪካን ዶላር ጉዳት እንደደረሰ ከመድረጋቸው በላይ የዳቦ ዱቄት ተጠረጥ ተከስቶ በመንግስትና በህዝብ ላይ ከፍተኛ ጉዳት እንደደረሰ አድርሷል አድርጓል የሚል ነው አንደኛው በዚህ ተቋም ላይ ተጣራው ሁለተኛው በዚህ ተቋም ተጠርጣሪዎች ከሌላ አቅራቢዎች ጋር በመመሳጠር ለተለያዩ መንግስት መስሪያ ቤቶች የሚፈጸም የኮምፒውተር ግዢ ሲፈጸም የቴክኒክ ግምገማ ያለፈን ድርጅት ህገወጥ በሆነ ትዛዝ ያላለፈ የህገወጥ ማን ነው የቴክኒክ ግምገማውን ያላለፈውን የንግድ ድርጅት ህገወጥ በሆነ ትዛዝ እንዲያልፍ አድርጎ በመንግስት ላይ ጉዳት እንዲያደርሱ ሁለተኛ ደግሞ ይሄም ኮምፒውተር ወደ ተቋም ተገብቶ በሚሰራበት ጊዜ ስራው ኢፊሽንትሊ ሆነ አይችልም ምክንያቱም የሚፈልገውና የተገዛው የተላየ በመሆኑ ማለት ነው። ሌላው ከግዢ አዋጅና መመሪያዎች በግዢና ንብረት ማስወገድ አገልግሎት በሚፈቀዱ ከተቋማት የሚፈቀዱ የሚቀርቡ ጥያቄዎችን የሚፈቀዱ የተቋም ነው። ይሄኛውም አካባቢ በጣም ብዙ አላግባብ የተፈቀዱ ወይ ደግሞ ችግር ያለባቸው መከልከል ሲገባቸው ተፈጸሙ ግዢዎችንና ሌሎች ተስተቶችን በመርመራው ተካቶ በሁለቱ በቅድም ያነሳቸው የመንግስት የግዢና ንብረት አስተዳደርና የኢትዮጵያ ንግድ ስራዎች ኮርፖሬሽን ላይ መርመራ ተጣርቶ ኃላፊዎቹ መሆን በቁጥጥር ስር ያሉበትና ተጨማሪ ስራዎችን በመስራት ላይ የምንገኝ ነው። ሁለተኛው የውሃ ስራዎች ኮርፖሬሽን በተመለከተ ነው። ኮንስትራክሽን ኮርፖሬሽን ነው። ምናልባት በአሁኑ አጠራር የውሃ ስራዎች ኮንስትራክሽን ኮርፖሬሽን ነው የሚባለው። በቀድሞ ስሙ የውሃ ስራዎች ይመስለኛል። ይሄም በተቋም ውስጥ በተለያዩ የመንግስት የስራ ኃላፊዎች ላይ ተመድቦ መስራት ላይ ይያሉ እርስ በርሳቸው በመሳጠር ተቋሙ የሚመራበት ቦርድ አለው። የቦርዱ ቅድ ሳይኖሩ እና ከዛም ፍቃድ የሚገቡትን ጉዳዮች ሳስፈቅዱ የብረት ክምችት ታሳቢ ሳደርጉ ከ58 ሚሊዮን ብር በላይ ያለግባብ የግንባታ ብረት ግዢ እንዲፈጸም ማድረግ በመንግስት ላይ ጉዳት ያደረሰበት ሁኔታ ነው ያለው። እንዲሁም ለተቋሙ ከፍተኛ ክሊኒክ የሚያስፈልጉ መሳሪያዎች እና መድኃኒቶችን ለመግዛት ከ4 ሚሊዮን ብር በላይ ጉዳት ያደረሰበት ሁኔታ ነው ያለው። በተጀማሪም በተለያዩ ጊዜ የተገዙ ተቋሙ የኮንስትራክሽን ተቋም ነው ለብዙ ተሽከርካሪዎች የሚያስፈልጉትን መላዋወጫዎችና ከዚህ ጋር የተያዘ በህዝብና በመንግስት አክት ላይ ከፍተኛ ጉዳት በማድረስ ተፈጸመበት ሁኔታ ነው ያለው። አራተኛው የመድኃኒት ፈንድ ኤጀንሲ ነው። የመድኃኒት ፈንድ ኤጀንሲ ይሄም በአገሪቱ ውስጥ የሚገዙትን መድኃኒቶችን በተመለከተ የግዢ መመሪያን በመተላለፍ ከአንድ አቅራቢ በቀጥታ በድምሩ የብር 79 ሚሊዮን ብርና 479 ሺህ አሜሪካን ዶላር ዋጋ ያላቸውን የመድኃኒት ግዢ በገወጥ እና መመሪያውን መሰረት ሳደርጉ እንዲሁም በዝቅተኛው ጋር ካሸነፈ አቅራቢ ሊገዛ የሚገባውን የመድኃኒትና ህክምና መገልገያ ከግዢ መመሪያዎች ከሚፈቅደው ውጪ 92 ሚሊዮን ብር ግዢ እንዲፈጸም ማድረግ መንግስት ላይ ጉዳት ያደረሰበት ነው። ሌላው ግልጽ ጫረታ መውጣት ግዢ መፈጸም ያለበት በውስን ጫረታ ያ 3 ሚሊዮን እንዲሁም ደግሞ ግልጽ ጫረታ መውጣት ግዢ መግዛት ሲገባቸው ያ 24 ሚሊዮን ዶላር ብር ሚሊዮን ዶላር ዋጋ ያላቸውን የመድኃኒት ግዢ እንዲፈጸም አድርጎ ይሄን በመንግስት ላይ ጉዳት አድርሷል ነው። እንዲሁም የፌደራል መንግስት ግዢና ንብረት አስተዳደር ህግ ከሚፈቅደው ውጪ የመድኃኒት መጋዘን ግንባታ አገልግሎትን ተጨማሪ ማስፋፊያ በሚል ሰበብ ከዋናው ጫረታ በእጥፍ በላይ በመክፈል ከ15 ሚሊዮን ብር በላይ በመንግስት ላይ ጉዳት አድርሷል።
باتكالاي باراتوم تقوامات كزي وانجل غرب تهازي تراجي مرمرابدون باك إماس رجا يسو ماس رجا يسند ماس رجا قدمن دالكوين بزي وانجل يمترترو على في وچنا بلتلا يوبو تايم يغنيو بالا مياوچ يافرو تنبرت نا بسرمستنا كومشين كاز مزقبوت يقل هاب تاچون بمليت عندان دوچو بكتاي ديتيل يمتارا ونو አሁን ባለ ማስረጃ ከገቢ በላይ ሀብት ማፍርቶ የተገኙበት ሁኔታ ነው ያለውና አሁን በቤታቸውንም በሚበረበሩበት ጊዜ ከቤታቸውም የተላዩ የቤት ካርታዎች እና የባንክ አካውንቶች የተገኙበት ሁኔታ ነው ያለው ይሄ ገና እየተጠናቀረ ባለበት ሁኔታ ስለሆነ አጠቃላይ ወደ 59 በዚህ ወንጀል የተጠረጠሩ የሥራ ኃላፊዎች እና ግብረአበሮች እና እንዲሁም ባላፍቶች በቁጥጥር ስር ለማዋል ተችሏል ማለት ነው። ዲቴሉን በኋላ የሚነሱ ነገር ሆኖ እነዚህ ተጠርጣሪዎች የመንግስት ግዢ ንብረት አስተዳደርና ማስወገድ አገልግሎት ዋና ዳይሬክተር የኢትዮጵያ ንግድ ስራዎች ኮርፖሬሽን ዋና ስራ አስፈጻሚ የመንግስት ግዢ ንብረት አስተዳደርና ማስወገድ አገልግሎት ምክትል ዋና ዳይሬክተሮች የዋስራዊ ኮንስትራክሽን ኮርፖሬሽን ዋና ስራ አስፈጻሚ የነበሩ የዋስራዊ ኮርፖሬሽን የፕሮጀክት ስራ አስኪያጅ የመዳንት ፈንድ ኤጀንሲ ዋና ስራ አስኪያጅ ዳይሬክተር የነበሩ ምክትል ዋና ዳይሬክተር የነበሩ ሌሎች እነዚህ ተቋማት መካከለኛና ባለሙያዎች በተጨማሪ በጥቅም የተሳሰሩ ግብረአበሮችና ባለሀብቶች በቁጥጥር ስር ውለዋል። የመጨረሻው ይሄም ገና በቀጣይ የሚጣራ ስራዎች ቢኖሩትም መግለጽ ስላለብን ባለፉት ሁለት ሳምንታት በሀገራችን ላይ ከፍተኛ ሽብር ጥቃት ለመፈጸም ከውጭ ሀገር ካሉት ዓለም አቀፍ የሽብር ቡድን ጋር ተቀናጅቶ የሽብር ጥቃት የሚፈጸም ቦታ በመምረጥ ፎቶ በማንሳት የሽብር ጥቃቱ የሚፈጸምበትን ስልት በመቀየስ የተለያዩ መታወቂያ የውጭ ሀገር ፓስፖርት እና ሌሎች ሰነዶችን በማዘጋጀት በጥቃታይ ጥቃቱን ለመፈጸም በዝግጅት ላይ ያሉ በቁጥጥር ስር ያሉ ተጠርጣሪዎች አሉ። ይሄ ተጨማሪ ምርመራና ወንጀሉም ዓለም አቀፍ ባህሪ ስላለው ግንኙነቱም ከዓለም አቀፍ አሸባሪ ተብሎ ምነት ያላቸው በመሆኑ በቀጣይ የሚሰራ ስራ እንዳለ ሆኖ ለብቻው በሌላ ጊዜ ምርመራውና መረጃው በአግባቡ ሲጠናቀር የምንገልጽ ይሆናል። በተለይ ለዚህ ስራ የብሔራዊ መረጃና ደህንነት አገልግሎት ጋር የተሰራ ነው። የሽብር ቢፈጸም በአገራችን ላይ ሊደርስ የነበረው ጉዳትና መጠኑ አሁን መገመት የማያስችል ሁኔታ ላይ ነው። ምክንያቱም በእጃቸው የተገኙ ማስረጃዎችና የተሰበሰቡ ፎቶግራፎችና ሽብሩ ሊፈጸምባቸው የታቀዱ ቦታዎች ከፍተኛ ህዝብ የሚሰበሰብበት የስብሰባ አዳራሾች እና ማዕከሎችን ታርጌት አድርጎ ለመፈጸም የተዘጋጀ በመሆኑ በተለይ ብሔራዊ መረጃና ደህንነት ለተቀን በመስራት ሀገራችንን ከጥቃት ታድጓል የሚል ነው። በዚህ አጋጣሚ ባለሙያዎችንም የምስራ የሰሩትንም ነብረሰቡን በዚህ ተሳትፎ ለማድረግ አደጋው ከመድረሱ በፊት ለመከላከል የተቻለበት ሁኔታ ነው ያለው። እንግዲህ እንደዚህ አይነት ጥቃቶች እንዳይከሰቱ በቀጣይ ህብረሰቡ ከመንግስት ጎን በመሆን ስራውን እንዲሰራ በዚህ ጥሪ ለማስተላለፍ እፈልጋለሁ። አመሰግናለሁ። ምናልባት የሚነሱ ጥያቄዎችና አስተያየቶች ካሉ በተወሰነ ሰው ድልሰት ይችላል። 1 2 3